በኢየሱስ ስም ያጠንት በሽታ ከሰውነትሽ ላይ ይነሳ። አሜን። ማጥበልስምሽ አጥንት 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 ምንሽ ነው የሚያምሽ? ሰውነቴ አጥንት ያምሻል? አዎ። በእግዚአብሔር ፈውስ አለ። ኤርሚያስ ነው የመጣውት ከሽንሽቾ መሰረተ ክርስቶስ ቤተክርስቲያን ነው። እግዚአብሔር ያደረገልኝ ነገር ለአምስት እና ለስድስት አመታት ያህል ልብስ አለብስም ማለትም ሰውነቴን በጣም ነው የሚያቃጥለኝ። የመጨረሻ ዝናብ ሲዘንብ ሰው እቤት ይቀመጣል። እኔ ግን ዝናብ በሚዘንብ ሰዓት እንኳን ውጪ በረንዳ ላይ ሆኜ አርገበግበዋለሁ። ምክንያቱም ነርቭ ነው የተባልኩኝ አክም ቤት እጄ መዳኒትም ተሰጥቶኛል ሲካን ተነስቻለሁ። ምንም ለውጥ ሊያገኛል ቻልኩም። ሰውነቴ ማቃጠሉን እየጨመረ ሄደ። በሚተኛው ሰዓት መዘብዘፊያ አስቀምጥና ያንን እነክረውና እጨምቀዋለሁ ያንን ለብሳለሁ። ያ በደቂቃ ይደርቃል። ከዛ የተነሳ ላንቃዬ ይደርቃል። በቃ ለሊት መናገር አልችልም። ውሃ አጠጣለሁ። ጌታ ሆይ እኔ እንደ ሰው መቼ ነው የሚበርደኝ? በርዶኝ ልብስ ለብሼ እንደ ሰውም በረደኝ ወይም ተንቀጠቀጥኩ የምለው ቀን መቼ ነው እላለሁ። እግዚአብሔርን ሁሌ እጠይቀዋለሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ቤች ሆቴል በነበረው በጸሎት ጊዜ የእግዚአብሔር ሰው በዘይት ጸለዩልኝ። አጥንትሽን ስበላ የነበረውን የነርቭን በሽታ እኔ ነቀልኩኝ አሉ። በዛን ሰዓት ለስድስት እና ለአምስት አመታት ውስጥ ገብቼ ማለብሰው እኔ የዛን ቀን ለሊት የዛን ቀን ማታ ውስጥ ገብቼ ተኝቼ እውነት አልመሰለኝም። እውነት እኔ ነኝ እንዴ? እውነትም እኔ ላይ በኔ ሰውነት ላይ ልብስ አረፈ ወይ እል ነበረ። እግዚአብሔር ለዘላለም የተባረከ ይሁን። እንደኔም እንደዚህ ለምትታመሙት እኔ ምስክር ነኝ። በቃ የትም አልሄድኩም። መዳኔን በራሴ አረጋገጥኩኝ። ከዛን ቀን ጀምሮ ሰው ወፍራም ልብስ ለመልበስ ሲለብስ እመኛለሁ። እኔስ መቼ እል ነበረ? እግዚአብሔር ለዘላለም የተባረከ ይሁን። ከዛን ቀን ጀምሮ እስከዚህ ሰዓት ድረስ አሁን ይበርደኛል። በቃ በፊት ብርድ አላቅም። ሰውነቴ ላይ ማነው አጠገቤ ላይ ሰው መቆም አይችልም። ቢሮ በገባው ቁጥር ከሁለት ሰዓት ተኩል ወይም ከሶስት ሰዓት ጀምሮ አርገበግባለሁ ሰውነቴን ስለሚያቃጥለኝ ማለት ነው። ኑ ወደዚህ፣ በቃ ወደ እግዚአብሔር ቤት ኑ። ፈውስ እዚህ አለ። እኔ ምስክር ነኝ። እኔ ድኛለሁ፣ ተፈውሻለሁ። እንደኔ እንዲህ ለምትሰቃዩት መናገር አቅቷችሁ በቤታችሁ ላላችሁም ለምትሰሙት እንደኔም በነርቭ ለምትጨነቁት መዳን በዚህ ስፍራ አለ። የእግዚአብሔር ስም ለዘላለም የተባረከ ይሁን። እኔም እንደ ሰው ወግ አይቻለሁ። ክብር ለእግዚአብሔር ይሁን። እስቲ ክብርን ለእግዚአብሔር ስጡት። ደህና ነኝ። እንደ ሰውም እለብሳለሁ፣ እወጣለሁ። ዝናብ ስዘርብ እንደ ሰውም ለብሼ ወጥቻለሁ። የእግዚአብሔር ስም የተባረከ ይሁን። መድኃኒቱን እስከምጨርስ ድረስ የተወሰነ ያህል ጋፕ ይሰጣል። መድኃኒቱን ከጨረስኩ በኋላ እንደገና ያመኛል። ተመልሰሽ ነይ ይሉኛል። ተመልሼ እሄዳለሁ። ሪፈራል ሌላ ቦታ ይጻፍልኛል፣ እሄዳለሁ። ያንኑ ይነግሩኛል። የተለየ መድኃኒት ይሰጡኛል፣ ግን ምንም ልድን አልቻልኩም። እንደዚህ አይነት ነጻነትም ሊያገኝ አልቻልኩም። ያገኘሁት የእግዚአብሔር ሰው ከጸለዩልኝ በኋላ ነው። ይሄ ነው። ከዛ በኋላ ሄጄ ቼክ አልተደረኩም። ለምን? መዳኑን በራሴ አየሁኝ። ከዚህ በፊት የማለብሰውን ልብስ መልበስ ጀመርኩኝ። ዝናብ ሲዘንብ ውጭ ነበር የሚቀመጠው። አሁን ዝናብ ሲዘንብ እንደ ሰውም መልበስ ጀመርኩኝ። ራሴ ስላረጋገጥኩኝ ሐኪም ቤት አልሄድኩም። መዳኔን በራሴ አይቼዋለሁ። ከዚህ የተነሳ አልሄድኩም። የእግዚአብሔር ስም ለዘላለም የተባረከ ይሁን። አሜን። በጣም የሚገርም ነገር ነው። ገና የዛኑ ቀን ወደ ዶርም ስገባ ደወልኩኝ። ያ ሰውነቴን የሚያቃጥለውን እዛው ጥዬ ነው የመጣሁት። ድኛለሁ። እንደ ሰውም የዛን ቀን ነው
ውስጥ ልብስ ለብሼ ተኝቻለሁ ስሉ እንደውም እኔ እንጃ እኔን ቤቴጄ እስከሚያዩ ድረስ አላመኑኝም ውጭም እናቴ ነበረች ደውላ ጠየቀችኝ ወንድሞቼም ደውሎ ጠየቁ እረስቸዋለሁ እዛው ጥዬ ነው የመጣሁት እንደሰውም አሁን በርዶኝ ጃኬት ለብሻለሁ ብዬ ነው መልስ የሰጠዋቸው ከዛን ጊዜ ጀምሮ ነፃ ነኝ ውስጥ ገብቼ ነው የምተኛው ለአምስት እና ለስድስት አመታት ምንድነው ውስጥ አልተኛም ከላይ ነው የምተኛው ዛሬ ግን ወግም ማዕረግም ደርሶኝ ሁሉ ነገር እየለበስኩ ነው እየተኛው ነው እንደኔ አመታትን እየቆጠራችሁ አባቶች ብትኖሩ እናቶች ወንድሞች እህቶች ብትኖሩ ኑ ወደዚህ መዳን እዚህ አለ አንድ ምስክርነት እንዲ መታመመን የሰማ አንድ ወንድም እንዲ አምሽ ነበር እሷ ተሽሏታል ድናለች አሉኝ በምንድነው የዳንሹ ብሎ ጠየቀኝ ምንም አልነገርኩትም የተጸለየውን ዘይት በቦርሳዬ ይዤ ቢሮ እሄድ ነበር እኔ ይዝ በዚህ ዘይት ከተጸለየልኝ ጊዜ ጀምሮ ነው ነፃ የሆንኩት እንደ እምነት ይሆንልሃል ብዬ ያን የተጸለየውን ዘይት ሰጠሁት ያ ሰው ከለታት አንድ ቀን እኔ ወደ ስራ ሲሄድ መንገድ አግኝቶኝ እግዚአብሔር ዘመንሽን ባርከው እኔ ነፃ ሆኛለሁ ድኛለሁ አለ እግዚአብሔር ስም ለዘላለም የተባረከ ማለትም እንደኔ እንዲህ የምትታመሙት የኔ ማዳን ምስክር ነው ኑ በቃ እኔ ነፃ ወጥቻለሁ ነፃ ትወጣላችሁ እኔ ነፃ ካወጣሁበት ይበልጥ እናንተም ነፃ ትወጣላችሁ ኑ ወደ እግዚአብሔር ቤት እኔ የምለው ይሄን ኢየሱስን ምን ላድርገው ማን ልበለው ምን ልስጠው ልስጥ እንዳልለው ሁሉ የሱ ነው ክብር ብቻ ለሱ ለእግዚአብሔር ሃሌሉያ በቃ ኑ እኔ ምስክር ነኝ ኑ የእግዚአብሔር ስም ለዘላለም የተባረከ ይሁን ክብሩን እሱ ጠቅልሎ ይውሰድ